ሰላም ቤተሰቦቼ፣ አሁን ደግሞ ሲቪክስ ፋይናል ኤግዛም በፓርት ስንት መሰላችሁ? በፓርት ቱ ተገናኝተናል። ፓርት ዋን ላይ ትሩፎልሶች ጥቅቅ አድርገን እንደሰራን እና ሌሎች ማየት ያለብንን ነገሮች እንዳየን ተስፋ አደርጋለሁ። በፓርት ቱ ደግሞ ማችንጉን እና ቹዝ ዘ ቤስት አንሰሩ ምና ይሆናል። ፓርት ዋን ቪዲዮን ያላያችሁ፣ ፓርት ስሪ እና ፎርን ቪዲዮም ያላያችሁ ልጆች ካላችሁ ኮሜንት ወይም የሀሳብ መስጫው ላይ ተቀምጠውላችኋል፣ ማግኘት ትችላላችሁ፣ እዛ ቦታ ላይ ማለት ነው። ለአሁኑ ግን ወደ ማችንጉ ምንቀጠል ነው የሚሆነው። ማችንግ ኮሎመን ኤ እና ኮሎመን ቢ ተብሎ ሁሌም እንደሚከፈል እናውቃለን። ኮሎመን ኤ ላይ ሶስት ነገሮች አሉ። ምን መሰሏችሁ? አብሰንስ ኦፍ ሲቲዝንሺፕ፣ ናሽናሊቲ ባይ ዲሰንት እና ናቹራላይዜሽን የሚለው ናቸው በፓርት ኤ በኩል። በፓርት ቢ በኩል ደግሞ ሳብስቲቲዩሽን፣ ሜሬጅ ክላይሚንግ ፓረንት ሲቲዝንሽፕ፣ ዲፕሪቬሽን እና የመጨረሻው ኢንተርናሽናል ሲቲዝንሽፕ እንዲሁም ስቴትለስነስ ተቀምጠዋል። ከእነዚህ ውስጥ እንግዲህ ማዛመር ነው የሚጠበቅብን ማለት ነው። እሺ፣ ኤ ላይ አብሰንስ ኦፍ ሲቲዝንሽፕ ናሽናሊቲ ባይ ዲሰንት እያለ ይቀጥላል። መልሱ እንግዲህ አብሰንስ ኦፍ ሲቲዝንሽፕ በፓርት ዋን ቪዲዮ ላይ ለማየት እንደሞከር ነው። ምን መሰላችሁ? እንደውም ሲቲዝንሽፕ የለውም ኦሳማ ቢንላደን አልነበረውም ተነጥቆ ነበር ምናምን እያልን ነበር። እና ለምን ቢባል ያው በጣም አማጭ ስለነበረ አሜሪካ ትንሽ ያው ከብዳበት ነበር እና ሲቲዝንሽፑን ነጥቀው ነበር። ስለዚህ የአስራ አንደኛው መልስ ኤፍ ነው የሚሆነው። ምንድን ነው ማለት ነው? ኤፍ ስቴትለስነስ። ይህ ሰውዬ ሲቲዝንሽፕ ስለሌለው ስቴትለስ ነው የሚሆነው የሚለውን አይተናል። ያው ሞር ለመረዳት ደግሞ ፓርት ዋን ቪዲዮ ብታዩት በጣም ይመረጣል ማለት ነው። ሌላው ሁለተኛው ጥያቄ ናሽናሊቲ ባይ ዲሰንት። ዲሰንት የሚባለው ባይዘው ዘራችን ነው። ለምሳሌ እናት አባት ሊሆን ይችላል፣ በቃ ቤተሰቦቻችን ማለት ነው ዲሰንት። ይሄ እንግዲህ ማንን ነው የሚያሳየው? ክሌሚንግ ፓረንትስ ሲቲዝንሽፕ፣ ፓረንት ከሚለው ጋር ነው የሚያያዘው። ሲምፕሊ ዲሰንት የሚለውን ቃል የሚያውቅ ሰው ምንም እውቀት ባይኖረውም የሲቪክስ ያው እዚህ ላይ ማወቅ ይችላል ማለት ነው። ማወቅ ይችላል ማለት ነው። ማወቅ ይችላል። ስለዚህ ሲ ነው መልሱ። የመጨረሻው ናቹራላይዜሽን የሚለው ደግሞ መልሱ ሳብስቲቲዩሽን የምትለው ትሆናለች ማለት ነው። ለማንኛውም ያው አዛምዱ ቀለል ያለ ስለሆነ ወደ ምርጫው ገብተን እናይ ነው የሚመረጠው ማለት ነው። አስራ አራተኛው ዘ ኢንስትራመንት ኦፍ ክላስ ኦፕሬሽን ሊንክድ ዊዝ ኢኮኖሚክ ስትራክቸር ኦፍ ሶሳይቲ የሚለውን የሚናገረው ቲዎሪ ማን ነው ይላል። ሌቫይታን ቲዎሪ ይላል፣ ሌቪያታን ቲዎሪ ይላል። ካፒታሊስት ነው ወይስ ሊበራሊስት ነው፣ ፓትሪያርካል ነው ወይስ ፕሉራሊስት ነው ከሚለው ውስጥ ያው እንግዲህ ዋና አማራጫችን የሚሆነው የዳይሬክትሊ ሞጁሎ ያለ ዘ ስቴት ኢዝ ኢንስትራመንት ኦፍ ክላስ ኦፕሬሽን ሊንክድ ዊዝ ኢኮኖሚክ ስትራክቸር ኦፍ ሶሳይቲ የሚለው ካፒታሊስት ቲዎሪ የምትለው ናት የምትሆነው ማለት ነው። ካፒታሊስት ቲዎሪ የምትለው ናት መልስ ልትሆን የምትችለው የሚለውን እንዴት ይዙልኝ ማለት ነው። እንዴት ይዙልኝ። ሌላው ዘ ስቴት ኢዝ ራን ባይ ሜን ኤንድ ፎር ሜን ዚስ አርጊመንት ኢዝ ዳይሬክትሊ ሪፈርድ ቱ ቪው ኦፍ እንደዚህ የሚል ጥያቄ ሲመጣ ምን ትዝ አለኝ መሰላችሁ? አብርሃም ሊንከን የተናገረ ዲሞክራሲ ፎር ዘ ፒፕል ባይ ዘ ፒፕል ያለው ማለት ነው። ባይ ዘ ፒፕል ፎር ዘ ፒፕል በወንዶች የተቋቋመ ይላል እና በወንዶች ለወንዶች ብቻ የሚሰራ ነው የሚለው። እንግዲህ በወንዶች የሚካሄድ እና ለወንዶች ማለት ነው። እንግዲህ ሴቶችን ይጣሏቸው እዚህ ላይ ማለት ነው። ይሄ የሚያሳየው እነዚህ ሰዎች ፌሚኒስት ናቸው ማለት ነው። ሴቱ የሴቶች መብት ይከበር ብሎ የሚያስቡ ሰዎች ናቸው። ስለ ፌሚኒስት ራዲካል ፌሚኒስቶች እንግዲህ መልሱ ቢ ነው የሚሆኑ ባይ ዘ ወይ እና ስለ ራዲካል ፌሚኒስቶች በፓርት ዋን ቪዲዮ ምንም ማለት እንደሆኑ ለማየት ሞክረናል። እና እነዚህ ራዲካል ፌሚኒስቶች የሴቶች መብት ተሟጋቾች ናቸው እና ምን ብለው ያስባሉ? ሀገር የምትመራው በወንዶች ነው፣ ለወንዶች ጥቅምም ነው እየተመራች ያለችው። ስለዚህ ሴቶች የመገለል መብት ደርሶባቸዋል ብለው በጣም ስትሮንግ የሆነ ጥያቄ የሚያነሱ ናቸው እና ይሄን እንዲታዩት ለማለፍ ፈልጌ ነው። ቢ ነው መልሱ። ሌላው 16ኛው ዘ ሰከንድ ጀኔሬሽን ራይትስ አር ዲፈረንት ፍሮም ፈርስት ጀኔሬሽኖች የሚለዩት ከፈርስት ጀኔሬሽን በምንድን ነው? እንግዲህ ዘ ሰከንድ ጀኔሬሽን አር ለስ ፋንዳሜንታል ይላል። ኖ
ለስ ፋንዳሜንታል መሆናቸው አለ ሰከንድ ጀኔሬሽን ዛሬ ኢኮኖሚክ ሶሻል እና ካልቸራል ራይት ይስ ይህ ቻፕተር ስሪ ይመስለኛል። ያው ትንሽ ከተማርኩት ቆየት ስላለ ቻፕተር ስሪ ይመስለኛል። ያለው ግን መልሱ የሚሆነው ይሄ ነው። ዘ ሰከንድ ጀኔሬሽን አር ፖዚቲቭ ራይት ፎር ገቨርንመንት ኢንተርቬንሽን ይላል። ይሄ ሞር አይሆንም። ሰከንድ ጀኔሬሽን አር ኔጌቲቭ ራይት ምናምን ይላል። ስለዚህ መልሱ የሚሆነው ይሄ ነው። ሰከንድ ጀኔሬሽኖች ምን ስለሆኑ ኢኮኖሚ ሶሻል እና ካልቸራል ራይት ስለሆኑ የሚለውን እንዲወስዱ ማለት ነው። 17ኛው ደግሞ ዘ ፕሪንሲፕል ኦፍ ዲሞክራሲ ዊች ስቲፕሌትስ ኤ ፕሪኮሽን አጌንስት ቱ ማች ኮንሰንትሬሽን ኦፍ ፓወር ይላል። እንግዲህ ሲምፕሊ ኮንሰንትሬሽን ኦፍ ፓወር የሚባል ቃል ሲመጣ ተወላጅ ሲመጡ ሴፓሬሽን ኦፍ ፓወር ነው። ሴፓሬሽን ኦፍ ፓወር ሲጀመር እንትኑ ዋና አላማው የተፈጠረው ለምንድን ነው? ለኮንሰንትሬሽን ኦፍ ፓወር እንዳይኖር ነው ማለት ነው። ኮንሰንትሬሽን ኦፍ ፓወርን ይሄን ለማስቀረት ነው በዋናነት ሴፓሬሽን ኦፍ ፓወር የተፈጠረው የሚለው እንድትወስዱ። ስለዚህ መልሱ ዲ ነው የሚሆነው። ኮንስቲቱሽናል ሱፐርማሲም፣ ሩል ኦፍ ላውም፣ ሴኩላሪዝም እና ይሄኛው የመጨረሻው አይሆኑም ማለት ነው። አይሆኑም ማለት ነው። ሌላው እና የመጨረሻው ዊች ዋን ኦፍ ዘ ፎሎዊንግ ፓርቲሲፔሽን ኢዝ ዲፈረንት ፍሮም ዘ ረስት ይላል። ሪፈረንደም፣ ሪኮል፣ ኢኒሽቲቭ፣ ቮት እና ወይም ፕሌቢሳይት ወይም ቮት እና ስታቲዩት ላውስ ባይ ሪፕሬዘንታቲቭ ይላል። እነዚህ ሁሎችም ከኤስ ከዲ ያሉት ለዳይሬክት ዲሞክራሲ ውስጥ የሚያገለግሉ ናቸው። ይሄኛው ግን አይሆንም ማለት ነው። ይህ ነው መልሱ። ኤክሴፕቱ ማለት ነው። ኤክሴፕት ፎር ዘ ረስት ስለሚል ዲፈረንት የሆኑ ስለሚል ማለት ነው። እና ሌሎች ከኤስ ከዲ ያሉት ሞር ለዳይሬክት ዲሞክራሲ ውስጥ የሚሰሩ ስለሆኑ ይሄኛው የመጨረሻው ግን አይሆንም የሚለውን እንድትወስዱ ልላችሁ እፈልጋለሁ ማለት ነው። 19ኛው ኢን ዊች ኢትዮጵያን ኮንስቲቱሽን ዲድ ዘ አይዲዮሎጂ ኦፍ ማርክሲስት ኤንድ ሌኒኒስት ኢንሹሪንድ ኢን ዶክመንት ይላል። ማርክሲስት ሌኒኒስት የሚባለው ነገር የቱ ላይ ነው የተነሳው ምናምን ነው የሚለው። እንግዲህ ይሄ 1978 ኮንስቲቱሽን ነው። ይሄኛው ነው 1978 ነው። ይሄኛው ነው 1978 ነው የደርጉ ማለት ነው። እና 1978 ኮንስቲቱሽን ነው ማለት 1978 ኮንስቲቱሽን ነው። ለምን ቢባል የደርግ ኮንስቲቱሽን የነበረበት እዚህ ላይ ስለነበረ ማለት ነው። የደርግ ኮንስቲቱሽን ደርግ እንግዲህ በማርክሲስት እና በሌኒኒስት አይዲያ ቅውጥ ብሎ የገባ መሬት ላራሹ እያለ ህዝቡን ያሳመነ ፓርቲ ነው እና በማርክሲስት ሌኒኒስት ስትራቴጂ ውስጥ እንትን ሲያልፍ የነበረው ይሄ መሆኑን ልታውቁ ይገባል። ሌሎች ግን ያው ሞር አይሆኑም የሚለው እንድትይዙ ፈልጋለሁ። እንግዲህ ጋይስ ለዛሬ በፓርት ቱ ቪዲዮ ይሄን ያህል ካየን ይበቃናል። ሰዓት ረዘም ብሎብናል እና ይበቃናል። በፓርት ስሪ ቪዲዮ ደግሞ እንግዲህ ይህን ቪዲዮ በተቻለ መጠን እንገፋዋለን ማለት ነው። ፓርት ዋና ፓርት ቱ ቪዲዮ አሪፍ እንደነበር ተስፋ እያደረግኩ እንትን እላለሁ ማለት ነው። ፓርት ስሪንም ፎርን እና ዋን ያላያችሁ እንዳልኳችሁ ኮሜንት ላይ አለ የቴሌግራም ቻናሉ። በጣም አሪፍ የሆነ ቻናል ነው፣ ምንወያይበት ነው። ተቀላቀሉ። ላይክ እና ሰብስክራይብ እንዳይረሳ። ሁሌም እንደምለው ይመቻችሁ ባይ